ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንት እንደዚህ ተሰባስበው የሚመክሩበትን የሚወያዩበትን የቤተክርስቲያንን ሁኔታ የሚያወጡ የሚያወሩበትን የሚተዋወቁበትን መቼ ነው የሚለው በጣም ውስጤን ይስማኝ ስለነበረ እንግዲህ በቅርብ ያላችሁ ጓደኞች ተውቃላችሁ የዚች ቤተክርስቲያን የዚች ሀገር ጣፈንታ ከሁለቱ ጋር የተያያዘ መሆኑን በእጅጉ ስለማምን ከጉባኤ ቤትና ከገዳማት ጋር የተያያዘ መሆኑን በእጅጉ አምናለሁ። ቤተክርስቲያንም በዚሁ ሁኔታ መስቀለኛ መንገድ ስትደርስ ሁልጊዜ መነሻ እንደ ስፕሪንግ ቦርድ የሚባል ነገር አለ፣ ተስፈንጥራ የምትነሳባቸው እነዚህ ሁለቱ ተቋማት መሆናቸውን እኔ በግል ይረዳለሁ። እና እነዚህ አባቶች መቼ ነው እንደዚህ ተሰብስበው የሚመክሩት የሚለው ሁልጊዜ እንግዲህ በያጋጣሚውም ማነሳው ነገር ነው። እንግዲህ አባታችን መልካም ፈቃዱ ስለሆነ ይህን ጉባኤ የሚያዘጋጃችሁ አባቶች እንደው በእውነት አስበመራን ያድልልን። ኢትዮጵያ በታሪክ ማትረሰው ቤተክርስቲያናችን በታሪክ ማትረሰው ይሆናል ብዬ ተስፋ አደርጋለሁ። ልክ ትናንትና ዓለም አቀፍ ጉባኤዎች እንደነበሩት አይነት እንዲሆን እመኛለሁ። እኔ እንደ ኒቄያ እንደ ቁስጥንጥንያና እንደ ኤፌሶን አይነት እንዲሆን እመኛለሁ። እና ከዚህ አንጻር እኔ መነሻ ሐሳብ ነው ማቀርበው የአብነት ትምህርት ቤት ሀገራዊ አበርክቶት እና አሁናዊ ሁኔታ በሚል ሐሳብ ነው ማጋራው ሐሳቤን። ትናንትና ዛሬ ማለት ነው በሌላ ቋንቋ ሲገለጽ የአብነት ትምህርት ቤት ትናንትና ዛሬ የሚል ነው። ለዚህ ገለጻዬ መነሻ የሚሆነኝ እንደ አላማ ያስቀመጥኩት የአብነት ትምህርት ቤት ለዘመናት ለሀገር ሆነ ለቤተ ክርስቲያን የነበረውን ሁለንተናዊ ማንነት ማሳየት ነው የመጀመሪያው አላማው። የአብነት ትምህርት ቤት ትናንት ሀገርን እንዴት እንደ ካስማ እንደ አምድ እንዴት አቁሞ እንደኖረ ማሳየት ነው አንደኛው አላማዬ። ሁለተኛው የአብነት ትምህርት ቤትም ሆነ የአብነት ሆነ የገዳማት መዳከም መዘንጋት ምክንያት አሁን ላይ ቤተ ክርስቲያናችን እየገጠማት ያለውን ተግዳሮት ማስገንዘብ ነው። አሁን ቤተክርስቲያን ያለችበት ተግዳሮት እነዚህ ሁለት ተቋማት እድሜ ጠገብ ተቋማት ተዘነግተዋል በሚል እሱን ነገር ማስጨበጥ ነው። በሶስተኛ ደረጃ በአሁኑ ሰዓት ሀገራችን ኢትዮጵያ መሆነች ቅድስት ቤተክርስቲያናችን ከገጠማቸው የህልውና አደጋ ለመውጣት ትልቁ መፍትሄ ገዳማትና የአብነት ጉባኤ ቤት መሆናቸው መጠቆም ነው። አሁንም ቢሆን እቺ ሀገር ወይም እቺ ቤተክርስቲያን ህያው የሚሆኑት ትናንት የለመዱትን ሁናቴ ሲያውቁ ነው የሚለውን ማስጨበጥ ነው አላማው። እንደ ዝክረ ነገር ለማሳሰብ ያክል ነው። ይህ በግራ የምታዩት ምስል ትናንትና ኢትዮጵያ የነበረችበትን ፍሬምናጦስና አዲዮስን ያስተማሩት አንበረም የሚባሉ በአክሱም ጽዮን የነበሩ የኦሪት ማነው ሊቀ ካህን የነበሩ ናቸው። እኒህ የምታዩቸው እና ጉባኤ ቤት ከዛን ጊዜ በፊትም እንደነበረ የሚያሳይ ምልክት ነው። ይሄ ምልክት የመጀመሪያው ጉባኤ ቤት እንግዲህ የታወቀው የተረዳው በጽሑፍ በመዝገብ የሰፈረው የመጀመሪያው ጉባኤ ቤት እኛም እኔ ያገኘሁት ቤተቀጢን ጉባኤ ቤት ይህ በሕገ ኦሪት ጀምሮ የነበረው ጉባኤ ቤት እንደሆነ ነው። ይህ ቅዱስ ፍሬምናጦስ እና ናዲዮስ ፊደል የቆጠሩበት በዚህ ትምህርት ቤት ነው። አባ ከሳቴ ሰላማ ከሳቴ ብርሃንና አብርሃ ዋጽባ ያገኘንበት እነ ማህበረ ጽዮን የ67 ቅዱሳን የተማሩበት የነ ቅዱስ ያሬድ የተማሩበት ያስተማሩበት ጉባኤ ቤት ነው። ይሄ ቤተቀጢን የሚባለው ጉባኤ ቤት ለዝክረ ነገር ነው እያነሳው ያለሁት። ከዛ በመቀጠል በሁለተኛ የምናያቸው እነዚህ አይላፋት ቅዱሳን የተወለዱባቸው ጉባኤ ቤቶች ናቸው። እንግዲህ ገዳማትም አድባራትም የአብነት ትምህርት የሚሰጥባቸው ቦታዎች ስለነበሩ መነኮሳቱ አባት ናቸው። ብዙ እልፍ ሊቃውንትን ቅዱሳንን የወለዱ አልፋ አባት ናቸው። የመጀመሪያው ወላዲ አይላፍ ወላዲ አበው አባ አረጋዊ ዘደብረ ዳሞ ጉባኤ ቤት የሚባለው ነው። በጉባኤ ቤት ታሪክ ከደብረ ቀጢን ቀጥሎ የኢትዮጵያን የቆብ ሀረገ ትውልድ የሚመዘዘው ከዚህ ጉባኤ ቤት ነው። ስርዓተ አስኬማ የሚፈጸመው በዚሁ ገዳም ነበረ። በርካታ ቅዱሳት መጻሕፍት ስለሚገኙበትና የጽሕፈት ትምህርት ይሰጥበት ስለነበር ብዙ አባቶች ወደዚያ ጉባኤ የሄዱበት ነበር። እንደ አቡነ ኢየሱስ ሞዓ የመነኮሱትም እዚሁ ጉባኤ ቤት ገዳም ነው። ወላዲ አይላፍ ኢየሱስ ሞዓ ጉባኤ ቤት ሁለተኛው ነው። ሶስተኛው እነ ንጉሥ ይኩኖ አምላክ እና ላኒቆስ እንቆባይሬ
እና አባ ተክለ ሃይማኖት እና አባ ሂሩት አምላክ እና አባ በጸሎተ ሚካኤል እና አባ ዘኢየሱስ እና አባ ጊዮርጊስ ዘጋስጫ 800 አይናማ ሊቃውንት ቅዱሳን የፈሩበት ጉባኤ ነው ይሄኛው። ይሄኛው የዛን ጊዜ ኢትዮጵያ ጥፋት ላይ የነበረችበት ዘመን ነበር ይሄ ጉባኤ ይሄ ዘመን። ታንባላት ሀገሪቱን ወረዋት የነበረበት ዘመን ኢትዮጵያ በአጠቃላይ ወደ እስልም ለመስለም የተቃረበችበት ዘመን ነው ይሄኛው ዘመን። የአረብ ኢሚግራንትስ ከአረብ ተነስተው ጠቅላላ አፍሪካን ምስራቅ አፍሪካን ያጠለቀለቁበት ዘመን ስለነበረ ይሄ ጉባኤ በትልቁን ኢትዮጵያን የመጠበቁ ኃላፊነት ተወጣ ይሄ ጉባኤ ቤት ነው። እና ወለ ኢየሱስማ ጉባኤ ቤት የሚባለው ማለት ነው። እንግዲህ ልዩ ታሪክ አለው እሱ። በአራተኛ ወላዲያ ይላፍ አባ መዳይነ እግዚ ወይም እግዚ አዳኔነ እግዚ ጉባኤ ቤት ነው ይሄ። አምስቱ ከዋክብት ሰባቱ ከዋክብት እየተባሉ የሚጠሩበት ጉባኤ ቤት ነው። ይሄ ሰሜን ምዕራብ ኢትዮጵያን ያዳረሰ ጉባኤ ቤት ነው። ሰሜን ምዕራብ ኢትዮጵያን በገዳማት በገደምም በጉባኤ ቤት ወንጀል በማስፋፋትም የተጠመደ ጉባኤ ቤት ነውኛው። የወላዲያ ይላፍ አባ ኢዮስጣቴዎስ ጉባኤ ቤት ይሄ ያው በቅኔ ጉባኤ ቤትም እንደምታውቁት ባህር ከፍለው የተሻገሩ ናቸው አይደል? እነዚህ ወደ ውጭ ለስብከተ ወንጌል በሚወዱበትም ሰዓት የተሻገሩ ጉባኤ ቤት ነው ይሄ። እና አባ ፊልጶስ አንዳንድ የባህር የወጡበት ነው። ይሄ ሰፊ ትልልቅ ጉባኤዎች ናቸው እነዚህ። ምናኔም የአብነት ትምህርት ቤት የሚሰጥባቸው የነበረው ናቸው። በስድስተኛ የምናየው ወላዲያ ይላፍ አባ ተክለ ሃይማኖት ዘደብረ ሊባኖስ ጉባኤ ቤት ነው ይሄ። መሃልና ደቡብ ኢትዮጵያን በወንጌል ያረሰረሱ 17 አይማደ ምድር ብሎ ገድሉ የሚጠራቸው ናቸው እነዚህ። 12 ንቡራን እድ የፈለቁበት ነው። እና አባ ፊልጶስ ሊቀ ኤጲስቆጶስ በአቡነ ያዕቆብ ኤጲስቆጶስ ተሹመው 12 ሐዋርያ ሰይሞ ከአባይ ማዶያ ወደዚህ ያለውን የኢትዮጵያን ክፍል በወንጌል የደረሱ ናቸው እነዚህ። ሰባተኛ አባ ጸረ በጸሎተ ሚካኤል ዘደብረ ጎል ናቸው። እና አቡነ ያዕቆብ ግብጻዊ በ12 ኑሮትና በ72 ቀሲሳን ያሰማሩበት ጉባኤ ነው ይሄ። እና የዛን ጊዜ የነበረው ጉባኤ ቤት በአብዛኛው የወንጌል ስምሪት ያለው ነው። የወንጌል ስምሪት ያለበት ጉባኤ ቤት ነው አብዛኛው ማለት ነው። እና አቡነ አሮን ዘዳሬጠ ወይም አሮን መንክራዊ የተገኙበት ጉባኤ ቤት ነው ይሄ። የመጨረሻና አባ ጊዮርጊስ ዘጋስጫ ነው እንግዲህ አሁን የብዙሃን መነኮሳት የዕለት ተዕለት ምግብ ሆኗቸው የሆናቸው እንስሳታት የደረሱ አባ ጊዮርጊስ ዘጋስጫ ናቸው። ኢትዮጵያዊ ቄርሎስ ብለን የምናመሰጥራቸው ኢትዮጵያን ከትላላቁ ከነ እስክንድሪያ ጉባኤ ቤት ጋር ከዋሉ ጉባኤ ሊቃውንት ጋር የተመሳሰሉ ሊቅ ናቸው አባ ጊዮርጊስ ዘጋስጫ። እና ትናንትና እንደዚህ አይነት ጉባኤ ቤት ነበሩን ነው። የነ ተድባበ ማርያም የነ አትሮንስ ማርያም ጉባኤ ቤቶች፣ የደብረ ብስራት እና ዙሪያው ጉባኤ ቤቶች፣ የነ አቡነ አሮን ዚናማ የነ አቡነ ዚና ማርቆስ የደብረ ብስራት የሚባለውን ዙሪያ ያዘ ነው። የጎንደር ጉባኤ ቤቶች የዜማው እና የድጎ ውበት የጎላበት መካነ ኢየሱስ ዲማ ሞጣ የሊቃውንት ማዕከል፣ የዋሽራ የዋርላ ጎንጂ ጉባኤ ቤቶች በማይገራት ቅኔ የነበሩ እነዚህ ጉባኤ ሰፊ ሰፊ የሆኑ የወንጌል ተልእኮ የነበራቸው ጉባኤ ቤቶች ናቸው። የአብነት ትምህርት ቤት ስርዓተ ትምህርት መዋቅር ይህን ነው የሚመስለው። እኔ ሳጠና የተረዳሁት ይህ አይነት ቅርጽ ያለው ነው። የንባብ ቤት የሚባል አለው። ጸዋትወ ዜማ ሁለተኛው ትምህርት ቤት ጸዋትወ ዜማ የሚባል ነው። ሶስተኛ የጸዋትወ ቅኔ ትምህርት ቤት ነው። በአራተኛ ደረጃ የትርጓሜ መጻሕፍት ትምህርት ቤት፣ አምስተኛ ቁጥርና ሂሳብ ትምህርት ቤት፣ ስድስት የእደ ጥበብ ትምህርት ቤት ነበር። ምናልባት ሁለቱ አሁን አደጋ ላይ ሳይሆኑ አይቀሩም። አምስተኛውና ስድስተኛው ብዙ አሁን የሚተካ ነገር ያላቸው አይመስልም። አሁን የአውሻር የቁጥር ትምህርት ቤቱም የተዘነጋ ይመስል በጣም ቁጥር ያላቸው መምህራን ነው አሁን ያሉት። የጽፈት የድጉስ የቅርጻ ቅርጽ የእደ ጥበብ ትምህርት ቤቱ ያን ያክል አለ በሚባል ደረጃ የለም። አሁን አለ በሚባል ደረጃ የለም። መዋቅሩ ይህን የሚመስል ነው። ትልቁ እኛን የሚያኮራን እንደ ቤተ ክርስቲያን የምንኮራበት ነገራችን ትልቁ ይህ ነው። ትምህርትን አባቶቻችን ለትምህርት የሰጡት አመክንዮ ነው። የትምህርት የሰጡት አመክንዮ ትልቁ ቤተ ክርስቲያናችን የምትኮራበት ኃያል ልዕልናዋን የምታሳይበት ይህ ነው። በኢትዮጵያና በቤተ ክርስቲያን ቋንቋ የተማረ ሰው የግለሰብ አይደለም። የምን አይደለም? የተማረ ሰው የግለሰብ ልጅ ወይም የግለሰብ አባት አይሆንም። የተማረ ሰው የሀገር ሀብት ነው።
ያን የሀገር ሀብት ደግሞ እንዴት እንደሚገኝ የሰሩበት መንገድ በጣም በጣም አስደናቂው እሱ ነው። አንድ የተማረ ምሁር በግለሰብ ጣራ ውስጥ ከተወልዶ ካደገና በዛው ተምሮ ከለቁም ነገር ከበቃ የሚያስበው የተወለደባትን ያደገባትን ቤቱን ብቻ ነው የሚያስበው። ያ እንዳይሆን ማህበረሰቡ በጋራ የጋራ ልጅ አርጎ አሳድጎት የጋራ አባት እንዲሆን ያደረጉት በጣም ገራሚ ነው። ይሄኛው በጣም ገራሚ ነው። የጋራ ልጅ ነው ያድጋል፣ የጋራ አባት ይሆናል፣ የጋራ ንጉስ ይሆናል፣ የጋራ ባለስልጣን ይሆናል። እሱን ነው መደመ ትልቁ መሰረት የጣሉት እሱን ነው። ተማሪዎች የቆሎ ትምህርት ቤት ተንግላተው እንዲማሩ በአብነት ትምህርት ቤት እየተዘዋወሩ እንዲማሩ ያደረጉበት ትልቁ ምክንያት ይሄ ነው። ትልቁ ምክንያት ይሄ ነው እና ወደ 6 ምክንያቶች አሉት። እነሱን አንድ ባንድ ላሳ። አንደኛው ተማሪዎችንም ሆነ ምመኑን ሃይማኖታዊ ምግባር ማለማመድ ነው የመጀመረው። እንግዲህ እንደምታውቁት ጸጋ እግዚአብሔርና ጥበብ እግዚአብሔር በተመቸው ሰውነት ውስጥ አታድርም አይደለም? በለማች ሰውነት ውስጥ በተመቸው ሰውነት ውስጥ ጥበብ እግዚአብሔርም ጸጋ እግዚአብሔርም አታድርም። ስለዚህ ልጆች ከሞቀ ቤታቸው ከእናት አባታቸው ከትኩስ ምግብ ወጥተው የምናኔ ህይወትን ተለማምደው ጸጋ እግዚአብሔር በእነሱ ላይ እንዲያድር ነው የመጀመሪያው አመክንዮ ምክንያቱ። ሁለተኛው ተማሪዎች ዛሬ ሁሉም ልጅ ነገ ሁሉም አባት እንዲሆኑ ነው። አሁን የዘመኑ ትምህርት ትልቁ ክፋቱ ያመጣው እሱ ነው። እያንዳንዱ ምሁር የሚማረው ከአንድ ጎጆ ስር ነው፣ ከአንድ ጣራ ስር ነው የሚማረው። ተወልዶ አድጎ ቁም ለቁም ነገር በቅቶ ምሁረ ምሁራን ሊቃውንት ከሆነ በኋላ የሚያስበው ስለወጣባት ጎጆ በጣም ከፍ ካለ ስለ አካባቢው ብቻ ነው የሚያስበው። ያ ትምህርት ቤቱ የተመሰረተበት ትልቁ ጉድለት ነው። የእኛ አባቶች ግን ከዚያ ከፍ አድርገውት ማህበረሰብ ሶሻል ስኮላርሺፕ ይባላል፣ የማህበረሰባዊ ትምህርት ተማሪዎችን ማህበረሰቡን የሚያስተምራቸው ቁራሹን ቆርሶ እንደ ልጁ የቆሎውን ቆሎ አካፍሎ ሰንበቴው አካፍሎ ሁሉንም እንደ ልጁ አርጎ ያሳድጋቸዋል። ነገ አባቱ ይሆኑለታል ማለት ነው። አባቱም ቤቱ ውስጥ በራሱ ነው የሚያሳድጋቸው። ይሄ ትልቁ መሰረት ነው። የቤተክርስቲያኑ ትልቁ መሰረት ይሄ ነው። ሶስተኛው ከዝቅተኛ የህይወት እስከ ከፍተኛ የመሪነት ህይወት ያለውን የህይወት መስመር እንዲረዱ ማለት ነው። አንድ ሰው ያለምንም ውጣ ውረድ ጠቅላይ ሚኒስትር ቢሆን፣ ያለምንም ውጣ ውረድ የዩኒቨርሲቲ ፕሬዚዳንት ቢሆን፣ ያለምንም ውጣ ውረድ ፓትርያርክ ቢሆን፣ ያለምንም ውጣ ውረድ ሁሉን ነገር ቢያገኝ ያ ሰው እንግዲህ ችግር አላየምና ችግረኞችን ሊያውቅ አይችልም። ስለዚህ እንደዚያ እንዳይሆን ከዝቅተኛው በእንተስማ ለማርያም ብሎ ኮቸሮ አስጥቶ ከሚበላው ተማሪ እስከ ፕትርክና አክሊል ድረስ እስከ ንጉስ ዘውድ ድረስ የሚደረስበት ስርዓተ ትምህርት ነው ይሄኛው። በእርግጥ እሱ ስርዓተ ትምህርት ዛሬ ምናልባት መሻሻል ሊያስፈልገው ይችል ይሆናል። ዛሬ ላይ ማለት እንደ ትናንት ነው ተማሪ ለምን ወይ ብላ የማይባልበት ደረጃ ነው አሁን ያለው። ግን ትናንት ነው የነበረው እሳቤ፣ በዘመኑ የነበረው ማስተሳሰብ ይህን የሚመስል ነው። በጣም ወርቃማ ታሪካችንና ባህላችን እንደ አብነት ጉባኤ ልንዘክር የሚገባ ይህ ነው። ስለዚህ ከዛሽ ከልመና እስከ ፕትርክና አክሊል ይደረሳል ማለት ነው። ከዛሽ ከልመና ኮቾሮ ከሚበላው እስከ ዘውድ ንጉሳዊ ዘውድ ድረስ ይደረሳል ማለት ነው። ይህ ትምህርት ተማሪዎቹ ከዝቅተኛው የህይወት ሌቭል እስከ ከፍተኛው ሲደርሱ የትኛውንም ህይወት እየቀመሱ እንዲወጡ ለማድረግና በኋላ ደግሞ በኋላ ከከፍተኛው ማረ ከደረሱ በኋላ ድሃውን እንዳይንቁት፣ ረሃብተኛውን እንዳይንቁት፣ ጦማዳሪውን እንዳይንቁት፣ ልብስ የሌለው ጨርቅ የሌለውን እንዳይንቁትና በትክክለኛው እግዚአብሔራዊ ቃል እንዲመሩት ነው ይሄ ስርዓተ ትምህርት በዚህ መንገድ የተቀረጸው። በጣም አስደናቂ ነው በእውነት። ክብር ለነዚህ ይህን ሐሳብ ላሰፈኑ ላነበሩ አባቶቻችን ይሁን። በአራተኛ ደረጃ ተማሪዎች ከቦታ ቦታ ተዘዋውረው እንዲማሩ የተደረገበት አራተኛው ምክንያት ከቦታ ቦታ ተንቀሳቅሰው የኢትዮጵያን መልክዓ ምድር እንዲያውቁ የማህበረሰቡን ባህል ማንነት በሰንበቴ በጽዋ በደስታ በሐዘን ከማህበረሰብ ጋር አብረው እንዲያሳልፉ የኢትዮጵያን እውነተኛውን ህይወት እንዲያውቁ ነው። ከቦታ ቦታ ያለው የኢትዮጵያን መልክዓ ምድር ያውቃሉ። ከአንደኛው ባህል ወደ አንደኛው ባህል ያውቃሉ። ሁሉም የኢትዮጵያን ህይወት ያውቃሉ። ስለዚህ ለማዕረገ ጵጵስና ሲደርሱ፣ ለማዕረገ ክህነት ሲደርሱ፣ ለመምህርነት ሲደርሱ ሁሉንም እንግዳ የሚሆኑበት አንድም የማህበረሰብ ክፍል እንዳይኖራቸው ማለት ነው።
አንድም የማህበረሰብ ክፍል እንግዳ የሚሆንበት እንዳይኖር ከሰሜን ጫፍ ተነስተ ደቡብ ጫፍ ቢሄድ ሁሉ ነገር እንዲያውቅ እንግዳ እንዳይሆን ያደረጉበት ነው። በአምስተኛ ደረጃ ተማሪዎች ከቦታ ቦታ ተንቀሳቅሰው ትምርታቸውን እስከሚከታተሉ ያንደኛው ማህበረሰብ ባህል ከሌላኛው ጋር የሚያዳቅሉ የሚያዋህዱ ንቦች እንዲሆኑ ማለት ነው። ማህበረሰብ አንደኛው ማህበረሰብ ከአንደኛው ጋር ውህደት እንዲፈጠር አዋሃጅ እንዲሆኑ ነው። እንግዲህ አመክንዮው ስርዓት ተማሪዎች ከቦታ ቦታ ተንቀሳቅሰው እንዲመገቡበት የተደረገው ትልቁ ዘዴ ነው። የትምርታችንም ቢሆን የትምርት አሰጣጣችንም ቢሆን ይሄን የሚመስል ነገር አለው። አሁን በአለም አቀፍ የዘመናዊ አስኮላው ትምርት ችግሩ የኛ ቤተክርስቲያን ግን ችግር የሌለባት ትልቁ ምክንያት ይሄ የምታስተምርበት መንገድ ነው። ቤተክርስቲያን የምታስተምርበት መንገድ ወይም የትምርት ስርዓተ ሲስተሙ ከአቻዎቹ ጋር አብሮ ይማራል፣ ከኋላ ከተማሪ ያስተምራል። ይሄ በአለም ስርዓተ ትምርት ብቻኛው ስርዓተ ትምርት ይሄ ነው። ይማራል፣ ከአቻዎቹ ጋር ይወያያል፣ ይቀጽላል፣ አብሮ እንዲሆናል፣ ከኋላው ደግሞ ያስተምራል። እንደ መምህር ያስተምራል፣ እንደ ተማሪ ይማራል፣ ከጓደኞቹ ጋር ይማራል። ይህ ስርዓተ ትምህርት የአብነት ወርቃማው ስርዓት ነው። እንግዲህ ምናልባትም ነገ የሀገራችን ዩኒቨርሲቲዎች ወደ እናንተ መምጣታቸው አይቀርም በእርግጠኝነት። ምክንያቱም አሁን ያለው የዘመኑ ትምህርት ተማሪዎችን በሚገባ ያበቃ አልሆነም። አስረኛ ክፍል ደርሶ 12ኛ ክፍል ደርሶ ስሙን ማንበብ የማይችል መጻፍ የማይችል አማርኛ መንባብ የማይችል በጣም በርካታ ተገኝቷል አሁን። ስለዚህ አዋጩ የማስተማር ዘዴ የቤተክርስቲያኒቱ የማስተማር ዘዴ ነው። ስለዚህ በአራት አይነት ነው የሚማረው። ወደ ላይ ከመምሩ ይማራል፣ ከአቻዎቹ ይማራል፣ ከተማሪ ይማራል። የመማር ማስተማሩ ስኬታማ ዘዴዎች ግለሰብ ተኮር ናቸው። አንድ መምህር አንድ ባንድ ያስተምራቸዋል ተማሪዎቹን። የማህበረ ቀለም ካልሆነ በስተቀር አንድ ባንድ ያስተምራቸዋል። እያንዳንዱን ብዙ ሆነው ይያለ የሁሉንም ድምጽ የመስማት ክህሎት ያለው መምህሩ ነው። ይሄ በአብነት ብቻ ነው ይሄ ነገር ያለው። የቡድን ስራ አላቸው። በጋራ መቀጸል፣ የማህበረ ቀለም ግስ ሲገሰስ፣ ቅሬ ሲዘረፍ፣ በአቋቋም ትምህርት ቤት ማህበረ ቀለም ሲደረስ፣ ይሄ የጋራ ልምምድ የሚደረግበት ነው። አንዱ ከአንዱ አዳምጦ የረሳውን ያስታውሳል፣ ያልገባውን ይጠይቃል። ውጤታማ ምዘና አላቸው። አሁን በአለሙ ትምህርት ቤት ሲሄዱ አቨሬጅ የሚባል ነገር አለ። ለምሳሌ ማለፊያ 50 ከሆነ 60ም ያመጣ 50ም ያመጣ ያልፋል። ምን ማለት ነው? ግማሽ አያውቅም እንደማለት ነው። በቤተክርስቲያን ስርዓተ ትምህርት ግን 100% ነው። መምህሩ የሚለውን ሲያውቅ ብቻ ወደሚቀጥለው ይሄዳል። ከዚያ ውጪ ግን በአመት ቆጥሮ ማለፍ አቨሬጅ አመጥቶ ይሄ ከበደ ይቀለለ የሚባል ነገር የለውም። ግለሰብ ተኮር ነው። ይሄ ትልቅ እኛም ለዓለም ያላስተዋወቅ ነው፣ አገራችንም ያልተጠቀመችበት፣ ግን ትውልድ ደግሞ ባለመጠቀም ምክንያት እየተጎዳ ያለበት ትልቁ ጉዳያችን ነው። የስርዓተ ትምህርቱ ያብነት የቤተክርስቲያን ስርዓተ ትምህርት የኢትዮጵያ ስርዓተ ትምህርት የነበረውና አሁን ያለው እነዚህን ይዘቶች ይዟል። ሃይማኖት አለው፣ religious dogma and canon ምን ነው አለው። እሱ ህግና ስርዓት አለው፣ ስነ መንግስትና ስነ ህዝብ አለው፣ ሰማያዊ ጣዕመ ዝማሬ heavenly flavor melody አለው፣ ታሪክ አለው፣ ምርምር አለው፣ ፍልስፍና አለው፣ ጥበብ አለው። ሁሉንም ስታዩት እነዚህን ማዕከል አድርጎ ነው። ይሄ ምናልባትም ለምሳሌ በድጓ ብትሄዱ ቅዱስ ያሬድ ድጓውን ሶስት አምዶችን ነው የተከለው። ነገረ እግዚአብሔርን፣ ነገረ ሰብና አጠቃላይ ስነ ፍጥረትን ነው ያዘው። በዚያ ውስጥ ህገ እግዚአብሔር ህገ ሰብ አለ። በዚያ ውስጥ የማህበረሰባዊ ግንኙነት አለ። በዚያ ውስጥ ከተፈጥሮ ጋር ያለን ዝምድና አለ። ሙሉ ነው። ሃይማኖት አለው፣ ስርዓት አለው፣ ታሪክ አለው፣ ምርምር አለው፣ ፍልስፍና አለው፣ ጥበብ አለ፣ አርት አለው። ይህን ሁሉ አካቶ የያዘ ነው የአብነት ጉባኤ ቤት ትምህርት ቤት ማለት ነው። በዚያም ምክንያት ሀገራችን እንግዲህ ለረጅም ጊዜ ከኦሪቱ ጀምረን ብንቆጥር 3000 ዓመት ነው። 3000 ዓመት
በዚህ ስራተ ትምርት ነው ይሄ ሁሉ ቅዱሳን ነገስታት ያፈራቹ በዚህ ትምርት ቤት ነው እና መጣባቸዋል ነው ማለት የገዳማትና ያብነት ትምርት ቤቶች አሻራዎችን በማሳያነት አሳያሉ አሁን ትምርቱ ይሄ ከሆነ ስራተ ትምርቱ የተቀረጸበት መንገድ አመክንዮ ይሄ ከሆነ ለሀገራችን ምን አደረገ ይሄን ማወቅ ይወርብናል መምራን አታውቁም ብዬ አይደለም አታውቁም ብዬ አይደለም ግን መመስከር በያጋጣሚው አግኝተ መመስከር አለብን ይሄ ትውልድ አቃቃት ምችን ሀገር ይሄ ትውልድችን ሀገር አያውቅም በርግጠኝነት አያውቅም ስለዚህ ለዚህ ትውልድ በትክክል ትናት ማን ነበር ብሎ ማስረዳት ስለሚገባ ነው እና እነዚህ በሶስት ማዕከል አርጌ አሳያለሁ ያብነት ጉባኤቶቻችን ትናንትና ኢትዮጵያን እንዴት አድርገው እንዳኖሩ ለኢትዮጵያ ምን አደረጉ የሚሉት ነገሮች አሳያለሁ አንደኛው ስርዓተ መንግስት ግንባታ ነው ያንዲት ሀገር ትልቁ ጉዳዩ መንግስት ነው አንድ ሀገር መንግስት ከሌለው ምንም የለው መንግስት ማለት ከእግዚአብሔር በታች ህዝቦቹን በአደራ የተቀበለ አባት ማለት ነው አይደለም ከእግዚአብሔር በታች ህዝቦቹን በአደራ የተቀበለ አባት ማለት ነው ያን አባትነት እንዴት አርጋ እንደሰራችሁ ነው ማሳያችሁ እዚህ ጋር ያን አባትነት መንግስትነት የሚባለውን ትልቁን ሐሳብ እንዴት አርጋ እንደሰራችሁ ነው ማሳየት የምፈልገው ሁለተኛው የሀገሪቱ መካነ አውቀት የውቀት መክቦታ ወይም ሴንተር ኦፍ ኤክሰለንስ የሚባለው በዚህ የውቀት ማዕከል የሚባለው ነው ይሄኛው ሶስተኛው የባህልና የመልካም ባህል ምንጭ ናቸው የኢትዮጵያ ባመልካም ባህሎች በሙሉ የተቀዱት ከገዳማት ወይም ካብነት ጉባኤዎች ናቸው መልካም ባህላት ስለዚህ እነዚህ ሁለቱ ደግሞ የውቀት ማዕከል ናቸውና ለምሳሌ ስርዓተ መንግስት ግንባታን ስናየው ላንድ መንግስት ትልቁ አንድ መንግስት እንደ ሀገር መንግስት የሚባለው እነዚህ ሶስት ነገሮች በትክክል ሲያሟላ ነው አንደኛው የመንግስትነት የስልጣን ምንጭን ሲያረጋግጥ ማን ነው መንግስት ነህ ብሎ የሰየመው የሚለውን በትክክል ሲያረጋግጥ መንግስት ነው ይባላል ሁለተኛው ፍትህን ሲያሰፍን ቅን ፍርድን ሲያሰፍን ማለት ነው በሶስተኛ ደረጃ የሰላምና ደህንነት ጥበቃ ህዝቦች በትክክል ዳር ደንብራቸው ተጠብቆ በሰላም ወጥተው በሰላም ገብተው መኖራቸውን የሚያረጋግጥ ነው ይሄን ቤተክርስቲያን የተቆልጭ አርጋ መንግስቱን የመሰረተችበት ጉዳይ ነው ይሄን አሁን እነዚህን አንድ ባንድ ላሳይ ለምሳሌ የኛ ስርዓተ መንግስት ትናንትና የነበረው ከ1966 በፊት የነበረው ወይም ከሶሎሞናዊ ስርወ መንግስት በኋላ ወይም በህገ ልቡና ከነማክዳ በፊት እንግዲህ ታሪክ እንደምታውቁት እኛ ስርዓተ መንግስትን የምንቆጥረው ከካም ጀምሮ ነው ከሴም ልጆች አንደኛው ካም ጀምሮ ነው ስርዓተ መንግስት የምንቆጥረው ከዛ ጀምሮ እስከ ማክዳ ድረስ ወደ 52 ነገስታት በዚች ምድር ለአፍሪካ ነግሰውላታል በዚች ምድር በኢትዮጵያ ምድር እስከ ሳባ ድረስ ወይም ማክዳ እስከ ምንላ ድረስ ከማክዳ በኋላ ግን የኢትዮጵያ መንግስት ውህድ መንግስት ነው የሴምም የካምም ውህድ መንግስት ነው የሴም በዳዊት በኩል የካም ደግሞ በሳባ በማክዳ በኩል ውህድ መንግስት ነው ቻግር ያላት ቀዳማዊ ምኒልክ ማለት የዳዊት ልጅ ወይም ደግሞ የሴም ልጅ ወይም ደግሞ የማን ነው የካም ልጅ ነው በእናቱ የካም ነው በአባቱ የሴም ነው ኢትዮጵያ ውህድ የሁለቱ የኖህ ልጆች ውህድ መንግስት ነው የቀጠለው ማለት ነው ስለዚህ ከቀዳማዊ ምኒልክ ጀምሮ እስከ ቀዳማዊ ኃይለ ሥላሴ ድረስ ያለው መንግስት መዋቅሩ ይህን የሚመስል ነው ምን ማለት ነው የላይኛው ሐረግ ይታያቸዋል አይደል? በባህሪያዊና ፍጹማዊ ያህልና ስልጣን ምንጭ ኢየሱስ ክርስቶስን ዘላለማዊ አምላክ ንጉስ አርጋ ነው የምትቀበለው ቻገር። የነገስታት ሁሉ ንጉስ አርጋ ነው የምትቀበለው ከዛ በኋላ ስልጣኑ ይሄ ቀይ መስመር ይታያቸዋል ለቤተክርስቲያን በኩል ነው የሚተላለፈው። በቤተክርስቲያን በኩል ወደ ቤተ መንግስት ነው ቅባም መንግስቱን የምታዘጋጀው ቤተክርስቲያን የቱናት? መንግስት ነህ ላይ የምታነክሰው መስዋዕት ቤተክርስቲያን ናት። ስለዚህ ሁለቱ ቤተ መንግስትን ቤተክርስቲያንን የጸጋ ኃይልና ስልጣናቸውን ከማን ያገኛሉ? ከኢየሱስ ክርስቶስ ወይም ከእግዚአብሔር ያገኛሉ። ሰማያዊ ሥርዓት ነው። እና ያ በዛስ ቤተክርስቲያኑ ተቀምማ መንግስታትን ካልቀባች በስተቀር እኔ መንግስት ነኝ ብሎ የሚያውጅ ማንም የለም። ሁለቱም የሚሰሩት ለማን ነው?
ሁለቱም የሚሰሩት ለማን ነው? ለህዝብ ነው። ሁሉም ነገር ለሰው ልጅ ድህነት ነው የሚሆነው። ሁሉም ነገር የሰው ልጅ ማዳን ካልቻለ ምንም ጥቅም የለውም። ይንገስም ምንም ይበል ሁሉ ግዜ ትልቁ አቁጥቁረት ሁሉም ነገር የሰው ልጅ ድህነት ማዕከል ያደረገ ነው። መንግስታቶች ነገስታቱ የሚሰሩት እሱ ነው። ቤተክርስቲያን የሚሰራው እሱ ነው። ያገልግሎት ክልል ይባላል የክልል እና ማዕከላቸው የሶስቱ ሁለቱ ቤተ መንግስቱም ቤተክርስቲያን የሚገናኙበት ፍቅረ እግዚአብሔር ፍቅረ ቢጽና ፍትህ ቅንፍር የሚባሉ ሶስት አንኳር ጥልቅል ህጎች አሉ። ማንንም የማይስታቸው ማለት ነው። ሶስት ህጎች ናቸው። ፍቅረ እግዚአብሔር አለ። ፍቅረ ቢጽ እነዚህን አልተነተንም ስለምታውቁ ብዬ የመንግስት የኃይል ስልጣን እንደዚህ ነው። ውህወተ በትረማዊ የሚባለው ይሄ ነው። ቤተክርስቲያን ዕውቅና ያልሰጠችውን ህዝቡ አይቀበልም። ለምሳሌ አጼ ያዕቆብ አጼ ዘድንግልና አጼ ሲኖስን ቤተክርስቲያኒቱ አልቀበልም ካቶሊክ ናችሁ ስላለች ህዝቡም ቢብሎ ተዋክቷቸዋል። ጦር መዞ እነሱን ተዋክቷቸዋል። ዘድንግል በጦር ሜዳ ሞቷል። አጼ ያዕቆብ ወደ ናሪ ሄዶ ታስሯል። አጼ ሲኖስ ደግሞ 17 ዓመት ከራሱ ህዝብ ጋር ተዋክቷል። ቤተክርስቲያኒቱ ስላልፈቀደች ማለት ነው። አንግሽዋለሁ ስላላለች ቀስቀባተ ሜሮን አሳርፊበታለሁ ሃይማኖት ሀገር ይጥብቃል ስላላለች ማለት ነውና መንግስቱ ልክ እንደዛሬው ፓርላማ ሀገረ መንግስቱን ይሁንታ የሚሰጡ የገዳማት አበምኔት ትልልቆቹ ገዳማት ናቸው። ለምሳሌ እነዚህ እስከ ቅርብ ጊዜ ተመሰረቱ እነዚህ ነው ይታወቃሉ። ንቡረር ዘአክሱም ሊቀ ካህናት ዘጣና ሩሳን ዘመርጡ ለማርያም ፓትርያርክ ዘደበ ተርባበ ማርያም ርግብ ዘመክብ ዳትሮንስ አቃቤሳ ዘሃይቅ እጨጌ ዘደብረ ሊባኖስ መምህር ዘድማ እነዚህ እንግዲህ የታወቁ እስከ ቅርብ ጊዜ የታወቁ ትልልቅ ገዳማት ናቸው። አንዱ ወርቁን አንዱ የበትረለቱን ይዛል፣ አንዱ የወርቅ ዝናር አስተጥቃል፣ አንዱ ስለ እንደዚህ አርገው ያነክሳሉ። እነሱ መገኘት ካልቻሉ ግን ማህተም አርገው ደብዳቤ ይልኩና ይሁንታቸውን ይገልጣሉ። ህዝቡ የነሱን ድምጽ ያዳምጥና ንጉስ ነው ብሎ ይቀበለዋል። ልክ አሁን ፓርላማው ጠቅላይ ሚኒስተር እንደሚሰይም እንደማለት ነው። እንግዲህ የነበራቸውን ትልልቅ እንትን በዚህ እንድታዩት ነው። ግን እነዚህ ምንድናቸው? ጉባኤ ቤቶች ናቸው፣ ገዳማት ናቸው። ባለ ሲመት የሚፈጸምለት ንጉሰ ነገስት በእነዚህ ክቡራን አባቶች ፊት እነዚህን ሶስት ጉዳዮች ቃል ይገባል። የኢትዮጵያን ዳር ደንበር ሊጠብቅ እስከ ነፍሱ ጠብታ ድረስ ያችን ዳር ደንበር እንዳይደፈር ለማድረግ ቃል ይገባል። ቅንፍርድ በጣም ውድ ነው። ኢትዮጵያ ውስጥ በጣም ውድ ነው። የመጨረሻው ሃይማኖት ሊጠብቅ እነዚህን ሶስቱን ሃይማኖት ለመጠበቅ የሀገር ዳር ደንበር ለማክበር ቅንፍርድ ለመፍረድ ቃል ገብቶ በእነዚህ ክቡራን አባቶች ፊት ይቀባል። ይህ የነበረው ታሪካችን ነው።